ያለ በሬ ስጋን የመገበው ያለ ዝናብ ሸለቆን የሞላው ያለ አባት ከሴት የተገኘው ያለ ዘመድ ማክበር አይቸግረው። አሜን ነው ወይ? ምድረ በዳ ላይ እስራኤላውያን የበሉት ስጋ በሬ ሳይታይ ነው። ኢየሱስ የተወለደው ያለ አባት ነው። ታዲያ አንተን ያለ ዘመድ ማክበር ይቸግረዋል? ያለ ጓደኛ፣ ያለ ቲፎዞ፣ ያለ ደና ወዳጅ፣ ያለ ዘመድ፣ ያለ አታካቲያ ልድገመው። ያለ በሬ ስጋን የመገበው ያለ ዝናብ ሸለቆን የሞላው ያለ አባት ከሴት የተገኘው ያለ እናትም ዘፍጥረት ላይ ተገኝቷል። አዲስ ኪዳን ላይ ደግሞ ያለ አባት ነው። ያለ በሬ ስጋን የመገበው ያለ ዝናብ ሸለቆን የሞላው ያለ አባት ከሴት የተገኘው ያለ ዘመድ፣ ያለ ቲፎዞ፣ ያለ ሙስና ማክበር አይቸግረው። ይኸውላችሁ ባለሁበት ዘመን ልዩ ቀን መድቤ የማመልከው አምላክ አይኖርም በልቤ። በእያንዳንዱ ቀኔ ሲከበር ይኖራል፣ ክብር አምልኮዬ ለስሙ ይውላል። ስሙኝ፣ ዛሬ እንትና ነው ነገ ደሞ እንትና እያልኩ የማከብረው አምላክ የለምና ከሰኞ እስከ ሰኞ ንጉሥ ነው በቤቴ ለአንድ ዓመት አይደለም እስከ ዕለተ ሞቴ። ደባል እያመለኩ ስተካካል ውልም ከኢየሱሴ ውጭ እኔ አምላክ አላውቅም። ከሞተልኝ ውጪ ክብር የሚቀርብለት በአንድ ቃል ልግለጠው ሌላ ሁሉ ጣዖት። ከሰማይ የመጣው ብቻውን ሊመለክ የሚገባው ብቻውን በፍ ብሎ ያለው ብቻውን አምልኮ የሚገባው ብቻውን ከሰማይ የመጣው ብቻውን ከፍ ብሎ ያለው ሊመለክ የሚገባው መቃብር ያደረው ብቻውን አምልኮ የሚገባው ብቻውን መስቀሉን ያዘለው ብቻውን አምልኮ የሚገባው ብቻውን መቃብር ያደረው ብቻውን ሊመለክ የሚገባው ብቻውን